ሰላም እንደምከርማችሁ እስማኤል ባላለሁ ዛሬ እንግዲህ ማሳያችሁ 65% ሜካኒካል ኪቦርድ ነው። ይሄ ኪቦርድ እንግዲህ 11000 ብር የሚሸጥ ኪቦርድ ነው። ሜካኒካል ኪቦርድ ነው። አሮጂ ፋልኪያን ይባላል። መጀመሪያ ከስሙ ስንጀምር ፋልኪያን ማለት ከፍሬንች ተርም የመጣ ቃል ነው። ድሮ ባትልፊልድ ላይ ተጠቀሙበት የነበረ ባንድጅ የሚያዝ ጎራዴ ነበር ፋልኪያን የሚባለውና እሱን ሚሚክ ለማድረግ ነው። ያው በጣም ስኪል የሆኑት ወታደሮች ባትልፊልድ ላይ ሲሄዱ ይዟት ምትሄድ ባንድጅ የምትያዝ ትንሽ ጎራዴ ናትና ኪቦርዷም ትንሽ ስለሆነች እሱን ሚሚክ ለማድረግ ነው። በዛ ላይም ደግሞ ጌሚንግ ኪቦርድ እስከሆነ ድረስ ያው ወደ ባትልፊልድ ነው የምትሄዱ ስትጫወት ኮምፒቲሽን እስከሆነ ድረስ ያው የሱን ኢምፕሬሽን ለማፍጠር ነው ፋልኪያን ማለት እሱ ነው። እንግዲህ ይሄ ኪቦርድ እንግዲህ በ60% ኪቦርድ ቦዲ ላይ የተሰራ 65% ኪቦርድ ነው። ይሄ ስፔሲፊክ ዩኒት ሬድ ስዊች ነው። በተለያዩ ስዊቾች ይመጣሉ። እንግዲህ እኔ በጣም የሚመቸኝ ስዊች አይነት ታይፕ እነዚህ ሬድ ስዊቾች ናቸው። ብሉ ስዊቾቹ በጣም ይጮሃል። ሌሎቹ ስዊቾች ደግሞ የሆነ ትንሽ ኮምፕሮማይዝ የሚደረጉ ነገሮች አሉት። ይሄ ግን በቃ መሃል ላይ ያለ ነገር ነውና ከዚህ በፊት እንግዲህ ሲጠቀምበት የነበረ ኦልሞስት 2 አመት የተጠቀምኩበት ኪቦርድ ነው። ይሄኛው ኮርሴር K7 የሚባል ሜካኒካል ኪቦርድ ነው። ይሄም ሳይለንት ሬድ ነው። ሳይዙ በጣም ትልቅ ነው እንደምታዩት። በዛ ላይ ገመድ አለው። በጣም ኮተት ነውና ታት ስፔሴ ደግሞ በጣም ትንሽ ናት። ብዙ ስፔስ የለኝም። እንደኛ ሀገር ፖለቲከኞች አስተሳሰብ ሚጥጥየ ስፔስ ነው ያለኝ። ሰው አጠር ያለ ኪቦርድ ያስፈልገኛል። ሚኒማሊስቲክ የሆነ ነገር የምትፈልጉ ከሆነ በጣም አሪፍ ኪቦርድ ነው። ፐርፌክት ኪቦርድ ነው። ስለ ኪቦርዱ ዲቴል እንግባ። እንዳወጣችሁት እንግዲህ ከካርቶን እንደዚህ ፖሊካርቦኔት ቼሲስ አለው። ተጠቅማችሁ ስጨርሱ አዋራ እንዳይኖረው ኪቦርዱ በአዋራ እንዳይሰበስብ መክደኛ ይሆናል። ካለውነ ደግሞ ከስር ታስቀምጡትና ከስር እዚህ ጋር እንደምታዩት ራበራይዝድ ቴክስቸር አለው። እንደዚህ አስቀምጣችሁ ኪቦርዳችሁን አስቀምጣችሁ መጠቀም ስላላችሁ ኪቦርዷ እንግዲህ እንደምታዩት ናት። እዚህ ጋር 2.5 ጊጋሄርዝ መቀበያ አለ። ላፕቶፓችሁ ላይ እንግዲህ ተሰኩና በዚህ ነው ዋየርለስ የምታደርጉት። ማግኔቲክ ነገር ናት፣ ዘላ ትገባለች። እዚህ ጋር ኦን ኦፍ በተኑ አለ እና ታይፕ ሲ ቻርጅ ማድረጊያ አለ። ኪቦርዱ እንግዲህ እንደምታዩት እንደዚህ ነው። የተለያዩ ከለር ኢፌክቶች አሉት። እንግዲህ ራሱ ላይ ወደ 11 የሆኑ ከለር ኢፌክቶች አሉት። ፒሲ ላይ ደግሞ ሰክታችሁ ፕሮግራሙን ጭናችሁ የተለያየ ኢፌክቶች መስራት ይችላልላችሁ። ፓርኪ አርጂቢ ስከሆነ ድረስ መታያት እንግዲህ ቦዲ የ60% ቦዲ ናት፣ ግን 65% ናት። እንግዲህ እንደምታዩቸው አሮኪዎቹ አሉ በስነ ስርዓት። አንድ በጣም ለየት ያለ ነገር አለው ይሄ ኪቦርድ፣ እሷንም ላሳያችሁ። በዚህ በኩል ስትመጡ ታች ባር አለው ይታያችኋል። ታች ሴንሲቲቭ ነው። ቮሊዩም መጨመር ይችላልላችሁ፣ ቮሊዩም መቀነስ ይችላልላችሁ። አርማውሪ ክሬት የሚባል ሶፍትዌር አለ፣ ያሰ ሶፍትዌር እሱን ጭናችሁ እንግዲህ ማፕ ማድረግ ይችላልላችሁ። እዚህ ጋር ጀስ ፕረስ ታረጉት የሆነ ፕሮግራም እንዲከፍት ማድረግ ይችላልላችሁ። ጀስ በፕረስ ብቻ ፕሌይ እና ፖዝ ማድረግ ይችላልላችሁ። እዚህ ጋር የምታዩት ደግሞ ባትሪ ኢንዲኬተር ናት። ባትሪ ስንት ፐርሰንት እንዳላችሁ ይነግራችኋል። ይሄኛው እንዳልኳችሁ ቼሪ ኤምኤክስ ሬድ ነው። በተለያየ ይመጣሉ፣ በብሉም በብራውንም ይመጣሉ። እኔ ከሁሉም የሚመቸኝ እንግዲህ ይሄኛው ሬድ ስዊቹ ነው። ከሰከንዳሪ ኪዎች አሉት 65% እስከሆነ ድረስ። ከስር የምታያቸው አሁን ሪፐብሊክ ኦፍ ጌመርስ ይላል። ሌሎቹ ቦታ ላይ ግን እዚህ ጋር እንደምታያቸው ሁለተኛ ኪዎች አሉ፣ ፕሌይ ፖዝ ማድረጊያ፣ ኔክስት ማድረጊያ፣ ቮሊዩም ኦፍ መጨመሪያ ምናምን አሉ እና እነሱን ፋንክሽን ይዛችሁ መጠቀም ትችላላችሁ። እንግዲህ በአንድ ጊዜ ቻርጅ 450 ሰዓት ይሰራል ነው የሚሉት። እኔ እንደሞከርኩት ግን ያን ያህል አይሰራም። ያው አትሊስት ይሄ አርጂቢው ከጠፋ ሊሰራ ይችላል። እንደዚህ ከሆነ ግን 2 ቀን ምናምን ቢቆይ ነው። ደግነቱ ምንድን ነው? በ30 ደቂቃ ቻርጅ፣ በዚህ በታይፕ ሲ ቻርጀር ማለት ነው። ፋስት ቻርጅ ነው። የ30 ሰዓት ባትሪ ላይፍ አለው። ቻርጅ ሰክታችሁን በዩኤስቢ እየተጠቀማችሁ በዛው ፓራረል ቻርጅ እያደረገም ኪቦርዳችሁን መጠቀም ስለምትችሉ የባትሪ ላይፍ ነገር አያሳስባችሁም ማለት ነው። የዛሬው ሪቪው እንግዲህ ይህንን ይመስላል። ሳውንድ ቴስት ላሰማችሁ እና በዚህ እንቋጨው። በሚቀጥለው ቪዲዮ እስከምንገናኝ ፔስ። ይህ ፕሮግራም ስፖንሰር የተደረገልን ቫይብስ የኮምቴክ ነው።